أكبروتي سلام تاچن بيالا چو باتيرة سيطور دا شاكر تايمس بيت سبو چندهت ناچو ألا تايزي ناچن النوز جمروان نتالم مدوم أب بيت نتوو چو ناس قدمن ناس توقاچو با أمارا كلل گزوف يندا جابت مگن يتو ترقاق توال زاري كبيت منگست مگل چاو توال تقرأي كلل تاس سبو بيفاو توال با روميا كلل بالسلط آناتنا بالاب توش با مستنا تكسو متازرا چو توقوال بمحالة دي سببا بمنغست مكينا آس دنگاج زرفات جمروان نزين قدوش بسكت تينت بزرزر ناس دمت اتشوالن اندى تلمدو إيه سماچون راچون قويو بلنال بأمارا كلل قزوف ينداج هابت مگن يتو ترقاق توال بور إلو كهولت بيليان برميل بلاي دف دف نداج بكر سمدر اندامي گن بلتناتني ترقاق توال أمارا كلالي أبايت فاسس عقال بوانو ورأيلو بترار رغن يداش فلغاتنات كولت بيليان برميل بلاي دف دف نداش بكرسام درن دمي گنج بتنات متوكون تاك كلاوما بمهواري تسرگ ساحجول استاوكوال ورأيلو عقابي كزيك أدام آند كوبانيا يفلغا سرا ياكنا ورين برابيونم باك أمترات مكنيا سراو لما قوارات مكردون يما دن ميسترو تاك كلي غلط اسيون ينن چمرو بيتو بيارات تفاسوسوش لا ينداش فلغاتنات اي يترار رغي گنج بلوال آهون منغس ندا جابتو وفرعت كملا يميولو بات منغر بما مچاشت لين دمي گنج تاك كلم بسقوفات شوغل سوال يورا إلو وردا منغس كومنكيشن بزي زوريا ترياغا ميزاقبو وچن سراي قوية سيون كأمتات بفيت فالكا إتوالم يو چدرجو تاك كابلو تسفاس چيتنات مارغو نيغل سال اگر بك الرجيسم ورا إلو ولو پروجكت بميل سيامي كشيست ام توتنا سفاس كزتنا سمنت بالو تامتات ستستورات نفجتنات مارغو نديم كسوس تامت بفيتم يولو انفرستي زرفو مورا نامونو نچن كبوتا ومسرنا مرمر بمارغ بسوستن يو اگر اقف يمرمر كونفرنس لاي دف دف نداج پترولي مونون مارغا تاچو يتكسال يي مرجا كوت اوالي تلايو ቅሬታዎች ሰምቷል ለአብነት ያል የወሎ ነዳጅ እንዲያፈላልክ ኮንትራክት ወስዶ የነበረው ኩባንያ ነዳጁን ካገኘ በኋላ ኮንትራክት እናወጣባለ የሚል ማስፈራሪያ ደርሶት ነበር የሚል ይገኙበታል ዛሬ መረጃው በይፋ ወጣው በዚህ ማስፈራሪያ ምክንያት ስለዘገየ ነው በሚል ከጀርባው የነበረውን ምስጢር አውጥተውታል ከዚህ ውጪ መረጃዎች እንደሚያሳዩት ደቡብ ወሎ በቦረናም የብረት ማዕድን እንዳለ ተረጋግጧል ባለሀብቶች በ400 ካሬ ኪሎ ሜትር ላይ ፍለጋና ጥናት ማድረግ ብረት ወደ ማውጣት ለመግባት በዝግጅት ላይ ናቸው بمحل አዲስ አበባ በመንግስት መኪና አስደንጋጭ ዘረፋ ተጀምሯል በአዲስ አበባ ከተማ ያልተለመደ ዘረፋ ስልት ህዝብ እያስመረረ መሆኑን ሰምተናል በተለምዶ በግልና በንግድ ሰሌዳ ባላቸው መኪኖች ሲሰራ የነበረ የዘረፋ ተግባር በኮዳራት የመንግስት መኪና እንደተፈጸመ ነው የተሰማው በኖህ ሪል ስቴት ፊጋ በሚገኘው ግቢ ውስጥ በቀን ነዋሪዎች ባሉበት የመንግስት መኪና በመጠቀም የግቢው የግንባታ አቃዎች ላይ ዘረፋ ተፈጽሟል የመንግስትን መኪና በመጠቀም ቃ መጫን ከግቢው ሊወጣ የነበረ ኮዳራት የመንግስት ሰሌዳ ለጠፈ ተሽከርካሪ ከመውጣቱ በፊት እግረኛ መንገድ ላይ በመውጣት መንቀሳቀስ ባለመቻሉ መያዙን የአካባቢ ምንጮች ለሸገር ታይምስ ገልጸዋል በኦሮሚያ ክልል ባለስልጣናትና ባለሀብቶች በሙስና ተከሰው መታሰራቸው ታወቀ የኦሮሚያ ክልል የጸረ ሙስና ኮሚቴ በክልሉ 341 ሰዎች በሙስና ወንጀል ተጠርጥረው በቁጥጥር ስር መዋላቸውን የክልሉ የጸረ ሙስና ኮሚቴ በዛሬው ዕለት ለሚዲያ በሰጠው መግለጫ አስታውቋል መግለጫውን የሰጡት የኦሮሚያ ጠቅላይ አቃቤ ሕግ ኃላፊና የክልሉ የጸረ ሙስና ኮሚቴ አባል ጉዮ ዋሪዮ እንዲሁም የኦሮሚያ ስነ ምግባርና ጸረ ሙስና ኮሚሽነርና የኮሚቴው አባል አብደላ ኦጋቴ ናቸው በመግለጫቸውም ህዝቡ በቴክኖሎጂ መጠቀምና በአካል መገኘት ከሰጠው 61 ጥቆማ መካከል 30 የሚሆኑ ጥቆማዎች ጣርቶ ማለቁን ጠቅሰው የቀሩ 31 ደግሞ በሂደት ላይ መሆናቸውን ተናግረዋል ኮሚቴው እስካሁን ባከናወነው ስራ 106 መዝገቦች ምርመራ እየተደረገባቸው ይገኛሉ 79 ሰዎች በስራቸው የያዙ 46 መዝገቦች ደግሞ ክስ ተመስርቶባቸዋል ብለዋል 82135 የከተማና 13 ሄክታር የገጠር መሬት ከፍርድ ቤት የእግር ትእዛዝ መተላለፉን ኦቢኤን ዘግቧል ታሪክ ከቤተ መንግስት መግለጫ ወጥቷል ለትግራይ ክልል ታሰበው በይፋ ተነግሯል በትግራይ ክልል የሚገኙ አምራች ኢንዱስትሪዎች ወደ ምርት እንዲመለሱ በትኩረት የተሰራ መሆኑን የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ገልጸዋል ሚኒስትሩ የጥምቀት በዓል አከባበር ዝግጅት ሀገራዊ ሰላምና ደህንነት ጉዳዮችን አስመልክቶ ለመገናኛ ብዙሃን ሳምንታዊ መግለጫ ሰጥቷል በመግለጫቸውም የገና በዓል ፍጹም ሰላማዊ ሆኖ መጠናቀቁን ተከትሎ የከተራና የጥምቀት በዓልም ስርዓቱን ጠብቆ በሰላም እንዲጠናቀቅ ዝግጅት መደረጉን አስታውቋል የኢትዮጵያን ሰላምና ደህንነት ለማጽናት ተግባራዊ እየተደረገ የሚገኘው የሰላም ሂደትም ተጠናክሮ መቀጠሉን ገልጸዋል በጦርነቱ ጉዳት የደረሰባቸውን የአፋር የአማራና የትግራይ ክልሎች ዓለም አቀፍ ሬጅስትሮች ጋር በመሆን የተለያዩ ሰዋይና ቁሳይ ድጋፎች ተደራሽ የተደረጉ እንደሚገኝም አክለዋል ማህበራዊና ምጣኔ ሀብታዊ ጠቀሜት ያላቸው እንደ ቴሌ ባንክ ኤሌክትሪክ የአየርና የብስ ትራንስፖርትና ሌሎች መሠረተ ልማቶች እንዲሁም ተቋማት ወደ ሥራ መመለሳቸውን አንስተዋል በፕሪቶሪያው ሰላም ስምምነት መደረሱን ተከትሎ የናይሮቢ 1ና 2ን ስምምነት መሠረት በማድረግ የህወሓት ታጣቂዎች ወደ ካምፕ የማስገባትና ከባባድ መሳሪያዎችን የመረከብ ሥራ መጀመሩን አስታውሰዋል
በትግራይ ክልል መቀሌና ውቅሮ ከተሞች የሚገኙ አምራች ኢንዱስትሪ ፓርኮች ወደ ስራ እንዲመለሱ የባለሙያዎችን ቡድን ወደ ስፍራው በማቅናት የመጀመሪያ ደረጃ የመልከታ ጥናት መደረጉን ጠቅሰዋል። በዚህም የተፈጠረውን የሰላም ስምምነት ማጽናት በትግራይ ክልል የሚገኙ አምራች ኢንዱስትሪዎች ወደ ማምረት ስራ እንዲመለሱ በትኩረት እየተሰራ ነው ብለዋል። መንግስት ለሰላም ካለው ጽኑ ፍላጎት በመነሳት የሰላም ጥሪ ማቅረቡን ተከትሎ በርካታ ታጣቂዎች እጅ በመስጠት ወደ ቀደመ ሰላማዊ ኑሯቸው እየተመለሱ እንደሚገኝ የቤንሻንጉል ጉሙዝ ክልልና የአማራ ክልልን ለአብነት ጠቅሰዋል። በኦሮሚያ ክልል የሚንቀሳቀሰው አሸባሪ ሲሉ የጠሩት ሸኔ ስርዓት ለማስያዝም ከወታደራዊ እርምጃ በተጨማሪ ውጤታማ ህዝባዊ ውይይት እየተደረገ እንደሚገኝ ተናግረዋል። ይህን ተከትሎም በመላ ሀገሪቱ አንጻራዊ ሰላም እየተፈጠረ መምጣቱን አስታውቋል። መሰቦ ሲሚንቶ ፋብሪካ ምርት ማምረት መጀመሩ ተነገረ። በሰሜን ኢትዮጵያ ጦርነት ምክንያት ምርት ሳይሰጥ ለሁለት ዓመታት ተቋርጦ የቆየው የመሰቦ ሲሚንቶ ፋብሪካ ስራ መጀመሩን የማዕድን ሚኒስቴር አስታውቋል። በሲሚንቶ አቅራቢዎች ማህበር አማካኝነት ፋብሪካው ላይ ያጋጠሙ ጉዳቶችን በመጠገን ፋብሪካው ወደ ስራ እንዲገባ መደረጉን በማዕድን ሚኒስቴር የፍቃድና አሰራር ስራ አስፈጻሚ ዶክተር ሶፊያ አብዱል ቃድር በተለይ ለኢቢሲ ሳይበር አስታውቋል። የሲሚንቶ ፋብሪካው በከፊል ስራ እንደጀመረ ነው ስራ አስፈጻሚው የተናገሩት። የፋብሪካው ስራ መጀመር በአገር ውስጥ የሚታየው የሲሚንቶ እጥረት በከፍተኛ ሁኔታ ይፈታል ተብሎ እንደሚጠበቅ የጠቆሙት ኃላፊዋ ፋብሪካው የአገሪቱን 20 ከመቶ የሲሚንቶ ምርት የሚሸፍን መሆኑን ገልጸዋል። በአብዛኛው የአገሪቱ ክፍል ግንባታዎችና በየቦታው ያሉት ብሎኬት ማምረቻዎች ስራ ማቆማቸውን ያስታወሱት ኃላፊዋ የዚህ ፋብሪካ ስራ መጀመር እነዚህ ስራ ያቆሙ ግንባታዎች በፍጥነት ወደ ስራ እንዲገቡ እገዛ ያደርጋል ብለዋል። በተለይ ሲሚንቶ ገበያን በማረጋጋት በኩል ፋብሪካው ጉልህ አስተዋጽኦ እንደሚኖረው ዶክተር ሶፊያ ጠቁመዋል። የኢትዮጵያ ፌደራል ፖሊስ የዘመናዊ አዳዲስ ስጥቆች ባለቤት ሆኗል። ፌደራል ፖሊስ የዘመናዊ አዳዲስ ስጥቆች ባለቤት መሆኑ ይፋ የተደረገው የኮማንዶና የአድማ ብተና ኃይሎች በአዲስ አበባ ከተማና ዙሪያው የተግባር ልምምድ ባደረጉበት ወቅት ነው። የኢትዮጵያ ፌደራል ፖሊስ በስራ ላይ ያሰለጠናቸውን ኮማንዶና አድማ ብተና ደረሱበት ብቃትና የትጥቅ አቅሞች በኮሚሽነር ጄኔራልና በማኔጅመንት አባላት ተጎብኝቷል። በጉብኝቱም አዳዲስ የገቡ የትጥቅ አቅሞች የኮማንዶና የአድማ ብተና ኃይል ሲያካሂዱ የነበረውን ስልጠና በተግባር ለከፍተኛ አመራሮቹ አሳይቷል። የኮማንዶና የአድማ ብተና ኃይል በተግባር ባሳዩት ብቃት ከፍተኛ አመራሮቹ አድናቆታቸው ገልጸዋል። ፖሊስ ለመጀመሪያ ጊዜ BRMD2 የተባለ ራሽያ ሰራሽ ባለ ጎማ ታንክ በመንግስትና በኤቨሬ ጦር ኃይሎች ጠቅላይ ኤታማዦር ሹም እገዛ የትጥቅ ባለቤት ሆኗል። ለተደረገው ድጋፍም የኢትዮጵያ ፌደራል ፖሊስ ኮሚሽን ጄኔራል ደንበላሽ ገብረ ሚካኤል አድናቆትና ምስጋናቸውን ገልጸዋል። ኮሚሽነር ጄኔራሉ ለድጋፉ አስተዋጽኦ ያደረጉት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና ለመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን የላቀ ምስጋናቸውን ማቅረባቸውን ኢዜአ ዘግቧል። የኢትዮጵያ ፌደራል ፖሊስ ተንቀሳቃሽና ቋሚ የደህንነት ካሜራዎችን ጭምር መጠቀም ለአገርና ለሕዝብ እና ደህንነት አስፈላጊውን ሁሉ ጥበቃ እያደረገ መሆኑ ይታወቃል ተብሏል። ዜናችን አበቃ። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።